ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ጤናችሁ ይብዛ ያለን እንደተለመደው የዛሬውን መረጃ እናቀርብላችኋለን የዛሬውን መረጃ ምን ጀምረው ትላንትና በሰፊው በጉጉስ ይተበቀ የነበረው የሴፍ ፋንታውንና የንጉስ ለበለው የ8ኛው ሺ ንጉስ በላቸው ነው የሚባለው ልጅ በላቸው አባዬ ቃለ መጠይቅ ነበረ በኢቢኤስ በሰይፉ ሾ እና 3 ሰዓት ላይ እየተበቀን ነበረ ስንተበቅ እንግዲህ በመጨረሻ ሳይቀርብ ቀረ በዚህ ጉዳይ ላይ እንግዲህ የተለያዩ ነገሮች የተባሉ ነበረ በሾ ደረጃ የሰይፉ ሾ የሚያክል የለም ኢትዮጵያ ውስጥ ስንት መቅረብ የሚችሉ ሰዎች ይያሉ በተለይ በዚህ ጊዜ በዚህ ወርሽንግ ጊዜ በጣም ብዙ ለጉዳሽ መቅረብ ይችላሉ አንድ ንጉስ ነኝ የሚል ጤንነቱ በትክክል ያልተረጋገጠ ልጅ ለሾ ሾው ላይ ለማቅረብ ለምን እንደፈለገም አልገባኝም ሲቀጥል ደግሞ ኦሬዲ ልጁ እዛ በሚቀረጽበት ሰዓት ሮብለት ነው አሙስለት ፎቶዎች አንስቷል እዛ ቁጭ ብሎ ከሰይፉ ጋር ሲነጋገር ማለት ነው ይሄንንም ፎቶ በተለያዩ በራሱ በፌስቡክ ገጾቹ ለጥፏቸዋል ብዙ ሰው እየተቀባበላቸው እየተነጋገረባቸው ይገኛል ስለዚህ ይሄ ልጅ አሁን ዞራም ተለቀቀም አልተለቀቀም ካለም ጠይቁ ይሄ ልጅ ዞሮ ዞሮ ታውቋል እንዲታወቀ ደግሞ ትልቁ የረዳው ወይ ደግሞ ውቀናው እንዲሰፋ ትልቅ አስተዋጽኦ ያደረገው ሰይፉ ነው በመጀመሪያ ደረጃ ለዛ አይነት ልጅ እንዴት ቦታ ይሰጣዋል ግዜ ሰጥቶት ለኢትዮጵያ ህዝብ ለማቅረብ ደፈረ ሁለተኛው ደግሞ ይሄ ፕሮግራም ሲሰረዝ ልጁ ፕሮግራም የተሰረዘበት ምክንያት ፖለቲካ ይሆናል ለማይሞኔታይ ጉዳይ ይሆናል ብሎ የራሱ መላመት እንደፈለገው እንዲጽፍ ረድቶታል ስለዚህ ፕሮግራሙ ባለመቅረቡ ልጁ ያጣው ነገር ያለ አይመስለኝም ለምን እንደቀር ሊቀርብ እንደሆነ ሄዶ እንደተቀረጸ ማስረጃ አለው ፕሮግራሙ በመሰረዙ ደግሞ ፕሮግራሙ ላይ ለምሳሌ ሊላቸው የሚችሉ በጣም አማይሆኑ ነገሮች ይኖራሉ እነዛ ነገሮች እንግዲህ ምናልባት ይሄን ልጅ አጋልጠውት ጭራሹኑ እንዳይነሳ ያደርገው ነበር ግን በመከልከሉ ያው የበለጠ ልጁ እንዲገን ሆኗል ለማንኛውም ሰይፉ ፋንታውን ለምን እንደዚህ አይነት ምርጫዎች እንደሚመርጥ አላቅም አንደኛ እንደዚህ አይነት ሰው ሚዲያ ላይ ቀርቦ ለዛውም እንደዚህ በሰም ይከታተለው ሾው ላይ ምንድነው ፋይዳው ለሀገራችን ምንድነው የሚጠቅመው የሚለው ነገር በደንብ መሰመር አለበት ይሄ ሐሳብ ሲታሰብ ለምንድነው ሲሄ ልጅ ሶሻል ሚዲያ ላይ የተለያየ ሰው ስለዘገበው በቴሌቪዥን መቅረቡ የሚጠቅመን ነገር ምንድነው የሚለው ነገር መጀመሪያውኑ መታሰብ አለበት ሾው ትልቅ ሾው ነው በጣም ብዙ ሚሊዮኖች የሚከታተሉት ነው ስለዚህ እንደዛ አይነት ሰውን ጤናው በትክክል ያልተረጋገጠን ሰው ለማቅረብ ማሰብ በመጀመሪያውም ትክክል አይደለም ከቀረበም በኋላ ደግሞ መሰረዙም ትክክል አልነበረም ለማንኛውም ለሰይፉ ይሄን ፕሮግራም ይሰማ ከሆነ ቪዲዮ ቢለቀው የተሻለ ነው ብዬ እገምታለሁ ለቀቀውና ተመልካች የራሱን ውሳኔ ወስን ጥሩ ምን መጥፎ ማለት ነው በተደጋጋሚ እንደዚህ አይነት ስህተቶች ይሰራሉ ሰይፉ ጋር በጣም ቢጠነቀቅ መልካም ነው ብዬ አምናለሁ ለዚህ አይነት መልካም ላልሆነ ነገር ቦታ መስጠት አየር መስጠት ጥቅሙ ከጥቅሙ ይልቅ ጉዳቱ ያመዝናል ለማለት ነው ለማንኛውም ልጁ አሁን በዚህ ምክንያት ላይታች ይወረደ ነው ልክ ትክክለኛ ነገር አድርጎ እንደተከለከለ ነው አክት ያደረገ ያለው ይሄ ደግሞ የሰይፉ ውጤት ነው ይሄንም ማምነው ነው ይሄንን ለማስተላለፍ ነው ወደሚቀጥለው አንገብጋቢ ጉዳይ ሶስዳችሁ እንግዲህ የራኬብ አለማየሁን ይመለከታል ራኬብ አለማየሁ እንግዲህ ከወር በላይ ሆኗታል ድምቤቤስ ማቅረብ ከጀመረች መጀመሪያ አንድ በአስፋው ላይ እንደዚህ አንድ ፕሮግራም አቅርበንላችሁ ነበር አስፋው በጥፋ ጊዜ አስፋው ሲገባ እሷ ወጣች ከዛ ያው ለአመት ባሉት መለሳለች ብለን ስንጠብቅ ነበር አልተመለሰችም በጾሙ ወቅት የተለያዩ ምስሎች አይቻለሁ ፌስቡክ ላይ
የተለያዩ ገዳማት ሄዳ የተነሳቻቸውን ፎቶዎች ያው ለረጅም አመት ያለረፍት ስለሰራች ያው ሳፋ ያለረፍት ያስፈልጋታል ብለን አምነን ነው ዝም ያልነው። ነገር ግን አሁን ለፋሲካ ደግሞ በሰፊው ስንጠብቃት ነበር አልቀረበችም። ከዛም ለዳግማይ ታንሴም አልነበረችም። ስለዚህ ራኬ ባለማየው የትናት ኢቢኤስ ለቀቀች ወይ ምንድነው እየተደረገ ያለው ኢቢኤስ ውስጥ የሚለው ነገር ጭንቅላታችን ውስጥ እንዲፈጠር ሆኗል። ለዚህም ዋንኛው ምክንያት እሷ ከሄደች በኋላ የሷን ቦታ ተክተው የሚሰሩት ሃናና እንደዚሁም ተንሳኤ ከካስፍሽ ጋር ሆነው ፕሮግራሙን እየመሩት ይገኛሉ። ምናልባት እኔ ራኬብን ስለለመድኩ ይሆናል የናንተን አላቅም እኔ ውስጥ ብቻ የሚፈጠር ስሜት ሊሆን ይችላል። ምንም እንደ ድሮ ራኬብ እንዳለችበት ጊዜ ሊሆንልኝ አልቻለም። የተንሳኤ የአስፊሽና የሃና ጥምር ብዙም ከለሩ አልተመቸኝም። በኔ እምነት የሚከተለው ማይመስለኝም ቹ አንዳንዶቹ ፕሮግራሞች በጣም የለዘዙ አላማቢስ ፕሮግራሞች ነው እየተላለፉ ያሉት። ስለ ራኬብ ጉዳይ ኢቢኤስ አንድ ነገር ቢለም በጣም ደስ ይለኛል። እርግጠኛ ነኝ ይሄ ስሜት እኔ ጋር ብቻ የተፈጠረ አይደለም ብዙዎቻችን ላይ የተፈጠረ ነው። በተለይ ለፋሲካ በጣም ተጠብቀናት ነበር። ነገር ግን በዳግማይ ተንሳኤም ተመለሳል መጣችም እሷን የተኳት ሰዎች ወይ አላሻሻሉትም ወይ ደግሞ የራሳቸው ካለር አልሰጡትም። ትንሽ ከለመድ ነው ደረጃ ወርዶብናል። በተለይ ለኔ ወርዶብኛል በጣም እሁድ እሁድ የሚያዝናናኝ ፕሮግራም ነበር። ስለዚህ ኢቢኤስ በዚህ ዙሪያ ላይ መረጃ ቢሰጠን በጣም መልካም ነው። ከዚሁ ጋር ተያይዞ ቀዳሜን ከኢቢኤስ ጋር በሚባለው ፕሮግራም ላይ የነበሩት ሰላምና ዋለልኝን እንደዚሁ በስታይል አድርጎ ኢቢኤስ አሰናብቷቸዋል ተሰነባብተዋል። ማን ለቆ እንደወጣ ባላቅም መጀመሪያ ሰላም ልክ እንደዚህ እንደራከይ ወጣች። ከዛም በኋላ በሆነች ልጅ ተተካች። ከዛ ዋለልኝ ቀጠለ። ዋለልኝም እንደዚሁ በሌላ ኢቢኤስ ሰራተኛ ቢሆን አስተተካ። ፕሮግራሙ በዚሁ ሌላ አዘጋጆች ያዙት እና ሁለቱ ሰላምና ዋለልኝ ለቀዋል። አሁን እንደለቀቁም አሳውቀዋል ራሳቸው። ቀዳሚ ከኢቢኤስ ጋር በጣም ምርጥ ሰው አግኝቷል። ለምሳሌ ዮናስ ትዝታችን በኢቢኤስ በጣም ማደንቆና መወደው ስራውን የሚችል የሚሰራው ነገር የሚያቅ ታሪክ የሚያቅ ውቀት ያለው ልጅ ነው። ስለዚህ ጥሩ ሰው አግኝቷል ብዬ ነው ማምነው ቀዳሜ ከሰዓት። የሁዱ ግን ራኬብን መተካት ትንሽ ከብዷቸዋል። ፊታቸውም ላይ የሚሰሩት ስራም ላይ ይታያል። ይሄ ነጺም ነጻነትም እንደዚሁ ነው የለቀቀው። በኋላ ላይ ሌላ ቴሌቪዥን ጣቢያ እና አሁን ከገባ በኋላ ነው ሁሉን ነገር ያወቅነው። አላወቅኩም ለምን ኬቢኤስ በአጭር ጊዜ ውስጥ እንደዚህ አይን አይን የሆኑ አቅራቢዎቻቸው ቦታውን እየለቀቁ እንደሆነ ለምን እንደሚለቁ አላቅም። ያልተመቻቸው አስተዳደር አለ ወይስ ያስተዳደር ሁኔታ ተቀይሯል ወይስ የደሞዝ ሁኔታ ነው? ይሄ ምንም የሚታወቅ ነገር የለም። በዚህ አጭር ጊዜ ውስጥ በጣም ዋለልኝ፣ ሰላም፣ እንደዚሁም አሁን ራኬብ የእሷ እንኳ እርግጠኛ አይደለንም፣ እንደዚሁም ነጽ ይለቋል ማለት ነው። ስለዚህ ኢቢኤስ በዚህ ዙሪያ ላይ መልስ ቢሰጠን በጣም ደስ ይለናል ለማለት ነው። ራኬብም ይህን ፕሮግራም ሰሚ ከሆነ ትመለሻለሽ አትመለሽም አሳውቂ ነው የምንለው። በመጨረሻ እንግዲህ ስለዚህ ወረርሽኝ ጉዳይ ነው የምነግራችሁ። በጣም በሚያስደስት ሁኔታ እኔ ለማመን በሚከብድኝ ሁኔታ ዛሬም አንድ ሰው ነው የተያዘው። ወደ 900 አካባቢ ሰው ተመርምሮ በጣም የሚያስደስተው ሌላው ነገር ደግሞ ከተያዙት 124 ሰዎች ውስጥ 50 ሰው አገግሞ ወደ ቤቱ ተመልሷል። እና በደንብ እንግዲህ እያደረግን ያለ ነው ጥንቃቄ እየሰራ ነው ማለት ነው። ስለዚህ የበለጠ ተጠንቅቀን ደግሞ ከዚህ ያነሰ ፍጥነት እንዲኖረው ማድረግ እንችላለን ማለት ነው። በጣም ደስ የሚል ነገር ነው፣ መልካም ዜና ነው። ዶክተር ሊያ ታደሰ እና አመራሮቿ የሚያደርጉት ነገር ሊበረታታ ይገባል። ህብረተሰቡ ደግሞ መንግስት የሚለውን ሙሉም በሙሉም ባይሆን በተቻለው መጠን እየተገበረ ስለሆነ ይህም ህብረተሰቡ ሊመሰገን ይገባል። በዛ ላይ ደግሞ ቀንና ሌሊት እየተጸለየ ስለሆነ ለፈጣሪም ምስጋና ይገባል ነው የምለው።
በዚሁ እንግዲህ ልሰናበታችሁ ነው። ለዛሬ ያስኩላችሁ ፕሮግራም ይሄንን ይመስላል። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን። በያላችሁበት ጤናችሁ ይብዛ፣ ሰላማችሁ ይብዛ። ጤና ይስጥልኝ።